ሰላም ሰላም እንዴት ናችሁ ተከታዮቻችን እኛን የምትከታተሉ ከኛ ጋር ትምህርት የምትማሩ ከምታውቁት እና ከማታውቁት የተወሰነ 0.1% የምትጨምሩ እንዴት ናችሁ ሰላም ናችሁ ወይ ሁሉ አማን ዛሬ ደግሞ ጃቫ እንዴት እንጭናለን የሚለው ኔትቢንሱን ጄዲኬውን እንዴት ነው ምንጭነው መጀመሪያ ላቡን ከመስራታችን በፊት ሶፍትዌሩን መጫን አለብን ሶፍትዌሩን እንዴት እንጭናለን የሚለውን ላሳያችሁ መጥቻለሁ አንድ በአንድ ተከታተሉን መጀመሪያ ሶፍትዌሩን ወይ ከሰው መቀበል አለባችሁ ወይ ከኢንተርኔት ላይሰንስ ከሆነ ቦታ ማውረድ አለባችሁ ማለት ነው ካወረዳችሁ በኋላ እንጭናለን ማለት ነው እኔ ደግሞ መጨረሻ ላይ የመጀመሪያው ኮሜንት ላይ ወይም ደግሞ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ሊንኩን ከዛ ተጠቅማችሁ ማውረድ ትችላላችሁ ማለት ነው ሶ ተከታተሉ የኔ እዚች ጋር JDK 8.2 ነው እዚች ጋር አለኝ ዘን ደብል ክሊክ አድርጌ ከፍተዋለሁ ዘን yes ስላለው ማለት ነው መጀመሪያ ላይ ይመጣልኝን እዛ መጠበቅ ነው ኮንፊገር ዘን ኢንስታለር ነው ብሎ እሱን እንጠብቃለን እስኪያልቅ ድረስ አንድ ማክስ ደቂቃ ቢፈጅብን ነው ያንዳንዱን ነገር እናንተ ሞክ ስላለባችሁ አብረን እናያለን ማለት ነው ዘን ከዛ በኋላ የተወሰነ ደቂቃ በኋላ ይቆይና ይመጣል እንጠብቃለን እስኪመጣ ድረስ ዘን ያንዳንዱን ያነበበን ወደሚቀጥለው እንሄዳለን ማለት ነው አሁን the installer will install the JDK 8 update 111 in NetBeans ID ሁለቱ የድሮዎቹ እኔ በፊት የሚጠቀመው 7.2 የሚባል ነበር የሚጠቀመው እሱ JDK ለብቻው ነው ምንጭነው NetBeans ለብቻ ይሄኛው ግን ቨርዥኑ ቅርብ ጊዜ የመጣ ስለሆነ ተስተካክሎ ሁለቱም አንድ ላይ ያዘ ነው ማለት ነው ኔክስት እናላለን እቺ ጋር ቦታው እየነገረን ነው መቀየር ከፈለጋችሁ መቀየር ትችላላችሁ እኔ ግን በዚሁ እጽናለሁ ማለት ነው መቸኛል ባለበት አሁንም ኢንስታል ኔትቢንስ 2 ቦታ እያሳየን ነው በዛው እኔ ተስማምቶኛል ቀጥላለሁ ዘን ያነበባችሁ ነው ሁሉም ነገር ኢንስታል ማድረግ እንችላለን ዘን ኢንስታል ብየዋለሁ ማለት ነው ማታው እስኪሞላ ድረስ እንጠብቃለን ተወሰነ ደቂቃ ይፈጃል እንጠብቃለን ሶ ይሄን ቪዲዮ ፖስት አርጋችሁ ከተወሰነ ደቂቃ በኋላ መጣችሁ ማየት ትችላላችሁ ማለት ነው ቪዲዮውን ማሳለፍ ትችላላችሁ እኔ ፖስት አድርጌ ልክ ወደ 70 አካባቢ ሲደርስ ተመልሼ እመጣለሁ ሶ 97% ደርሷል ማለት ነው ያለቀ ነው almost ወደ 10 ደቂቃ ፈጅቷል ኢንስታሌሽኑ ለማለቅ ተወሰነ ደቂቃ ይፈጃል ኦራክል ለመጫን ወይ ደግሞ ኔትቢንስ ለመጫን ኦራክል የኤስኪዩኤል ሌተስት ነው ኔትቢንስ አሁን ይሄኛው 8.2 ነው ሌላኛው ደግሞ ከሱ ሌተስት የሆነ ሊኖር ይችላል እናንተ እሱን ፈልጋችሁ ዳውንሎድ ማድረግ ትችላላችሁ ይሄኛውን ከፈለጋችሁ ደግሞ ዲስክሪፕሽን ቦክስ ላይ እናስቀምጥላችኋለን ወይ ደግሞ በኢሜል በኩል እኛን ጠይቃችሁ እንልክላችኋለን ማለት ነው ሶ ዲስክሪፕሽን ቦክስ ላይ ወይ የዚህን ሊንክ እናስቀምጣለን ካልሆነ ደግሞ ኢሜላችን እናስቀምጣለን በኢሜላችን በኩል ፋይሉን ማግኘት ትችላላችሁ ማለት ነው ኤክስትራክት አድርጋችሁ ከዛ ዳውንሎድ ኤክስትራክት አድርጋችሁ ዳውንሎድ አድርጋችሁ ከዛ በኋላ ኢንስታል ማድረግ ነው እኛ ባሳየናችሁ ፕሮሲጀር ማለት ነው እስኪያልቅ ድረስ እንጠብቃለን ዘን ኢንስታሌሽኑ ካለቀ በኋላ ሱራሱ እዚች ጋር ሴትአፕ ኮምፕሊት ይላል እዚህ ጋር ያሉት ነገሮች ማንበብ ትችላላችሁ ጨርሰናል ፊኒሽ እንላለን ማለት ነው ፊኒሽ ከዛ በኋላ የተጫነውን ፋይል መፈለግ ነው ማለት ነው የተጫነውን ፋይል ፈልገን መክፈት ነው ዘን እዚህ ጋር እንመጣለን ኔትቢንስ ID 8.2 ይላል ማለት ነው 8.2 ሶ እንዲህ ከፍተዋል ማለት ነው አዛ እስኪ መስራቱን ቼክ እናደርጋለን ፋይል ኒው ፕሮጀክት ጃቫ then ጃቫ አፕሊኬሽን 3 ነው የሚለው እኛ ደግሞ my first Java the folder already exists
and it's not empty ያለ ነው my first java 2 እንላለን ካለ ማለት ነው so እዛ በኋላ እንጠብቃለን እስኪጨርስ ድረስ yes ከጨረሰ በኋላ እንደዚህ ያመጣል ማለት ነው then እዚች ጋር መጻፍ ይፈልግለው ነገር መጻፍ እንችላለን ለምሳሌ int a comma b comma c semicolon then በኢንፑት በኩል እዚች ጋር import java.util .star እዚች ጋር java case sensitive ነው case sensitive ስለሆነ ጥንቃቄ ማድረግ አለብን ካፒታል እና ስሞል ይሄውን ካፒታል ነው እዛ ቫሪያብላችን as ማለት እንችላለን ከዛ equal to new keywordዳችን ነው capital S scanner then function እዚች ጋር capital S system dot capital in ብለን መጨረሻ ላይ semicolon ማለት እንችላለን ማለት ነው small I ነው capital ሳይሆን small I then ቫሪያብላችን እዛች ጋር ዲክሌር አድርገናል a is equal to as dot next int ማለት ነው next int then semicolon ምንድነው ይሄ a integer ሆናለች ማለት ነው ለቢም እንደዛው ማለት ነው as dot next int ብለን እንወስዳለን semicolon ከዛ c is equal to a plus b የሚለውን እንወስዳለን then cout ማለት እንግዲህ በዚህ ኬስ system dot out dot print ln print ln ቺኛዋ ማለት ነው print ln then እዚች ጋር እዚች ውስጥ ምን እንላለን ፕላስ ብለን c እዛ ሲያችን ዲስፕሌይ ይደረጋል ማለት ነው then እዚች ጋር 10 ሲደመር 10 20 ይሆናል ማለት ነው እዚች ጋር ያለው ቫልዩ ትንሽ ግራ ስለሚገባ እዚች ጋር ኢንፑቱ መጨመር ነው ማለት ነው ለዚህ ግራ እንዳይገባን እዚህ ጋር ያለችውን እዚህ ጋር ምን ማለት አለብን system dot out dot print ln እዛ ቀንፍ ውስጥ ኮድ ማድረግ enter the first number እዛ እቺ ኮፒ በማድረግ እዚች ጋር ፔስት በማድረግ ሰከንድ ማለት ነው ሰከንድ እዛ በኋላ እዚች ጋር መተን እዚህ the result is ማለት እንችላለን the result is ብለን ስፔስ ከዛ አሁን ማወቅ እንችላለን ማለት ነው enter the first number ያለኝ ነው 41 ሲደመር 51 ስትመጣል result is 92 ይመጣል ማለት ነው ሌላ
ኢምፖርት ጃቫክስ ከፈለግን ደግሞ ኢምፖርት በዲያሎግ ከፈለገን ጃቫክስ ዶት ስዊንግ ዶት አስትሪክስ ከዚህ በኋላ ያለው ለሁሉም ይሆናል እሱ ደግሞ ከነዚህ በምን ይለያል ከነዚህ ስታር እዚህ ጋር መልቲ ላይን ኮሜንት ማለት ነው ሶ እዚህ ጋር የሱ ደግሞ ስትሪንግ እንላለን ስትሪንግ a, b, c a እና b ይበቁናል then እንላለን j option pen dot show message dialog box የመጀመሪያውን መጠቀም እንችላለን እቺናል ማለት እንችላለን እቺኛን ደግሞ ኮት ማድረግ ለዛው show ስለሆነ enter the first number enter welcome to our java ማለት እንችላለን then ራሱን ደግሞ ኢንፑት መቀበያ ደግሞ a is equal to j option pen dot show input dialog box ቺን የመጀመሪያውን እንጠቀማለን እዚህ ጋር null እንላለን so እዚህ ጋር ደግሞ ኮት አድርገን enter the first number enter the first number then ላደርጎ ይሰራል ማለት ነው so ይሄን ኮፒ አድርገን ለቢም እንደዛው ለቢ እንሰጣለን ቢ አድርገን እቺ ቢ ማለት ነው አዛችን ሰከንድ እንላለን ከዛ በኋላ ሁለቱን ቫልዩዎች መቀየር አለብን ወደ ኢንት ነው ወደ ደብል ነው ወደ ፈለግነው መቀየር እንችላለን ዘን ወደ ደብል እንቀይረው ደብል ስሞል ነው ደብል ዲ ብንል d is equal to then double dot parse double string ከስትሪንግ መቀየራ ስለሆነ እቺ a ብለናት መጨረሻን ሰሚኮሎን ማለት ነው then እቺን ኮፒ እናደርጋለን ኮፒ ፔስት ዘቺን e እዚህ ጋር ደግሞ b አዛ ሌላ ደብል ብለን የሁለቱን ደብል f ብለን is equal to d times e የሚለው አዛ times pi ራሱ እስኪ ብንፈልግስ pi mat dot pi ማለት እንችላለን የፓይ እዚህ መጻፍ እንችላለን area of circle ምናምን የሚባለው አሁን ይሄ diameter ቢሆን ይሄ ምናምን ቢሆን ለዚህ ማባዛት እንችላለን ማለት ነው ሶ ዲስፕሌይ ለማድረግ እቺኛዋን እንወስዳታለን ኮፒ እናደርጋለን እዚህ ጋር አምጥተን ፔስት አድርገን the result is ብንል ነው ለሁሉም የሚሆነው the result is ብለን ስፔስ አድርገን እዚች ጋር ፕላስ f ማለት ነው እዚህ በኋላ ይሰራልናል ማለት ነው ይሄን እናደርጋለን መጀመሪያው welcome to our java የሚለው የመጀመሪያው እቺኛዋ ፓርት መጣለች ኦኬ እንላለን the enter the first number አለኝ 2.3 ማለት ይችላል ምክንያቱም ደብል ነው
ሰከንድ ነምበር አለ 3.6 ማለት ይችላልው ከዛ ሪዛልቱ 2.3 እና 3.6 አባዝቶ በፓይ አባዝቶ 26 አመጣ ማለት ነው ለምሳሌ የምናውቀው ቀለል ያለ ቁጥር እንጠቀምና ለፓይ ለማባዛት እንዲመቸኝ እርግጠኛ ለመሆን ሁለት አስገባን ከዛ ሁለት አሁንም አስገባው 4 ሲባዛ በ3.14 ማለት 13 ወይ 14 አካባቢ ማለት ነው ከፓይ ጋር ሲባዛ 12.5 ምናምን አላለፈም ማለት ነው 3 ሲባዛ በ4 12 ስለሆነ ሶ የዛሬው ደግሞ ጃቫን ኔትቢንስ እንዴት እንጭላለን የሚል ከሚል ተነስተን ነው ኔትቢንስ ከጫንን በኋላ ሶፍትዌራችን ትክክል ነው ወይስ ትክክል አይደለም የሚል ለማየት ነው እስካሁን ሄድነው ይሄን ይመስላል እናንተ ደግሞ ሌሎችን መስራት ትችላላችሁ መጫን ይፈልጋችሁ እንደዚህ መጫን ትችላላችሁ ካልተጫነላችሁ ደግሞ በኢሜል በኩል ልጠይቁኝ ትችላላችሁ እኛ ምንችለውና ያክል እናግዛቸዋለን እናሳያቸዋለን ሌላም ቪዲዮ ሰርተን እንሰጣቸዋለን ማለት ነው ለአሁኑ በዚሁ ጨርሻለሁ በሚቀጥለው ቪዲዮ ደግሞ ስለ ኢፍ ኤልስ ሌሎችንም ተከታትለን የሚቀጥለው ቪዲዮ ላይ እንገናኛለን የኛን ቪዲዮ ተከታተሉ ለሌሎች ተማሪዎች ሌላ ዩኒቨርሲቲ ላሉትም እናንተ ግቢ ውስጥ ላሉትም ተማሪዎች ሼር በማድረግ አግዙን እኛን ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰባችን ሁኑ በሚቀጥለው ቪዲዮ እንገናኛለን እስከዛ ሰላም ለሁላችን